ጤና ይስጥልኝ። እስኪ photoelectric effect ምን እንደሆነ እንይ። The photoelectric effect. In 1905, Albert Einstein used the quantum theory to explain the photoelectric effect. በ1905 አልበርት አይንስታይን ፎቶኤሌክትሪክ ኤፌክቱን ተጠቅሞ ኳንተም ቲዮሪ ተጠቅሞ ፎቶኤሌክትሪክ ኤፌክቱን ለማብራራት ይሞክራል። ይህ ፎቶኤሌክትሪክ መጀመሪያ ኳንተም ቲዮሪ የምንለው ማክስ ፕላንክ ዲስከቨሪ ያደረገው የኤነርጂ ፕሮፐርቲ ነው። ኤነርጂ አክትስ ላይክ a particle, energy in the particle ፕሮፐርቲ አለው ብሎ ነው ፕሮፖዝ ያደረገው። ገራሚ ፕሮፖዛል ነበር። በወቅቱ ሪቮሉሽናይዝ ያደረገ ሳይንቲፊክ ቲዮሪ ሪቮሉሽናይዝ ያደረገ ቲዮሪ ነበር። ነገሮች ማተር ኢዝ ዲስኮንቲኒየስ እንደምንለው ኤነርጂም ገደብ ያለው ትንሽዬ ክፍል ያለው እና ከዛች ትንሽዬ ክፍል ሊያንስ የማይችል ግን ከጨመረም ደግሞ በሆል ነምበር ማልቲፕል ወይም በኢንቲጀር በአንድ ለኤች ታይምስ ቪ ፍሪኩዌንሲ ሲሆን ኤች ደግሞ ፕላንክስ ኮንስታንት ነው። ፕላንክ ኮንስታንት ታይምስ ፍሪኩዌንሲ ኤነርጂን ይሰጣል። በኤሌክትሮን ሌቨል ማለት ነው። በዚህኛው ሌቨል በሚታየው ዓለም ግን ይሄ የማይሆን ነው ብለናል። ያኛውን ቪዲዮ ያላያችሁ እንድታዩ እላለሁ። The photoelectric effect is a phenomenon in which electrons are ejected from the surface of certain metals exposed to light of at least a certain minimum frequency called the threshold frequency or V naught. ይሄ ምንድን ነው? ፎቶኤሌክትሪክ ኤፌክት የምንለው አልበርት ዲስከቨር ያደረገው ነገሩ በብረት ላይ ለምሳሌ በሜታል ላይ የብርሃን ጨረር ሲያልፍ እነዛ ሜታሎች ኤሌክትሮን ኢጀክት ያደርጋሉ፣ ኤሌክትሮኑን ይለቃሉ። ኤሌክትሮን ከዛ ነገር ላይ ኢጀክት ሆኖ ይሄዳል። ይሄ ማለት ደግሞ ብርሃን እኮ ፓርቲክል አልነበረም ይባል አልነበረም እንዴ? እንዴት ነው ታዲያ ኤሌክትሮኑን ይገጨውና ወደ ዞር ያደርገዋል፣ ዲስፕሌስ ያደርገዋል? እንደዚህ ሊሆን የቻለው እንዴት ነው ብሎ አልበርት ይህንን ቲዮሪ በመጠቀም ፓርቲክሎች ወይ ፓርቲክልስ ኦፍ ላይት የምንላቸው ፎታን እንደ ፓርቲክል ላይት ናቸው እና እነዛን ነገሮች አሉ ብሎ በማመን ነው አልበርት አይንስታይን ሊያብራራ የቻለው ማለት ነው። The observations can be explained by assuming that electromagnetic radiation is quantized, consists of photons, and the threshold frequency represented by the minimum energy required to remove the electron from the middle surface. እና ይሄንንም አልበርት ሲያብራራ እንዳልኩት ይሄንን ቲዮሪ በመጠቀም ነው። አንድን ነገር ዲስፕሌስ ለማድረግ ከፈለገ ለምሳሌ ያ ነገር መጀመሪያ ሞመንተም ሊኖረው ይገባል። ሞመንተም እንደሚታወቀው አንድ ነገር ማንኛውም ነገር እየተንቀሳቀሰ ካለ ሞመንተም አለው እና ሞመንተም አለው ማለት ደግሞ ኤነርጂም አለው። ያው ኪኔቲክ ኤነርጂ ሊኖረው ይገባል እና ያ ሞመንተም አንድ ነገር ከሌላ ነገር ጋር ሲጋጭ ሞመንተሙን ወደ ሌላው ነገር ሲያስተላልፍ ነው አንድ ነገር የሚንቀሳቀሰው። And photons are particles of light or energy packet ይላል። እዚህ ጋር ያላችሁ ፎታን የምንላቸው የብርሃን ፓርቲክል በማለት ይታወቃሉ። ወይንም ኤነርጂ ፓኬት ወይ የኤነርጂ ጥቅል ብላችሁ መውሰድ ትችላላችሁ። ትንሽዋ የኤነርጂ ክፍል ናት። ይሄንን የትንሹን የሰብስታንስ ወይ የማተር ክፍል አተም እንደምንለው። The minimum energy required to remove an electron is E naught is equal to hv naught. በቀደም E is equal to hv ብለናል። ኤነርጂ is equal to frequency times Planck's constant. አሁን ግን ትንሽዋ አንድን ኤሌክትሮን ከሜታል ኢጀክት ለማድረግ የሚያስፈልገው threshold ኤነርጂ በthreshold frequency እየተደገፈ hv naught የምንላት threshold frequency ነው እና h ደግሞ Planck's constant በዙ መልቲፕላይ በማድረግ እናገኛለን። where E is the minimal energy of photon. E ደግሞ ትንሽዋ ሜታል ሰርፌስ ኤሌክትሮን ኢንጀክት ለማድረግ የሚያስፈልገው ኤነርጂ ወይንም ፎታን ነው ማለት ነው። and V naught the threshold frequency
ቪ ናት ደግሞ ትንሽዬዋ ያቺ ፍሪኩዌንሲ ማለት ነው። ፍሪኩዌንሲው ከዛ ሊያንስ አይገባም። ፍሪኩዌንሲው ከዛ ካለፈ ኢንቴንሲቲ ኦፍ ላይት በጣም ከፍተኛም ቢሆን ፍሪኩዌንሲው ትንሽ ከሆነ ኤሌክትሮን ኢጀክት ማድረግ አይችልም። ስለዚህ ዲፔንድ የሚሆነው በፍሪኩዌንሲው እና በፍሪኩዌንሲው ብቻ ነው። ምክንያቱም ኤች ኮንስታንት ነው ለሁሉም ፍሪኩዌንሲ። እሺ እዚህ ጋር a photon with energy less than E or less than the threshold energy cannot remove an electron or light with a frequency less than the V naught produces no electrons. እናም ከዚህኛው ከthreshold energy በታች ያለ ኤነርጂ ወይንም ከዛ ፍሪኩዌንሲ በታች ከሆነ ኤሌክትሮን ኢጀክት ማድረግ አይችልም። On the other hand, if a light has V greater than V naught, ግን አሁን ደግሞ ወደዚህ ስንመጣ ከሚያስፈልገው በላይ ደግሞ ኤነርጂ ካለ ለምሳሌ ይኸውላችሁ V is greater than V naught threshold frequency ነው ብለናል። ስለዚህ V naught V አፕላይ የምናደርገው ፍሪኩዌንሲ ከዛ የበለጠ ከሆነስ ምንድን ነው የሚከሰተው የሚለው ነው። The energy in excess of that required to remove the electron is given to the electron's kinetic energy. ይሄ የሚለወጠው ወደ kinetic energy ነው ማለት ነው። ከthreshold energy በላይ ከሆነ ወደ kinetic energy ይለወጣል። ኤሌክትሮኖች ኢጀክት ከሆኑ በኋላ ወደ ኋላ ሲመለሱ የሚወዝ ተቀብለው ከራሳቸው ጋር ይዘው የሚወጡ ራሳቸው ላይ በኤሌክትሮኖች ላይ የሚገኝ kinetic energy ይሆናል ማለት ነው። እሺ ያው kinetic energy እዚህ ጋር ካልኩሌት ለማድረግ መጀመሪያ kinetic energy 1/2 mv squared ነው እና እሱን ደግሞ ኤሌክትሮን የሚወስደው በኤክሰስ የሆነውን ስለሆነ ይሄንን hv ማይነስ hv ናት ነው። hv ናት የምንለው ያ threshold energy ሪሙቭ ኤሌክትሮኑን ሪሙቭ ለማድረግ የተጠቀምነው ነው እና hv ማይነስ hv ናት ስንል ደግሞ እሱን ከተጠቀመው ኤነርጂውን ከሜታል ሰርፌስ ኤሌክትሮን ኢጀክት ከተደረገ በኋላ የሚቀረው ኤነርጂ ማለት ነው። ያ ኤነርጂ ደግሞ ወደ kinetic energy ይቀየራል። where Ke is the kinetic energy, m is the mass of electron, v is the velocity of electron, hv is the energy of incident proton. ይህም ደግሞ Ke kinetic energy የሚያመለክት ሲሆን m ማሱንም ሲሆን v ደግሞ velocityውን v ደግሞ ኤነርጂውን በኤሌክትሮኑ ላይ የሚያርፈውን ኤነርጂ ነው ማለት ነው። ሙሉ ኤነርጂ ያ ከዛ hv ናትን ማይነስ ካደረግን በኋላ ደግሞ kinetic ኤነርጂን እናገኛለን ማለት ነው። The intensity of light is a measure of the number of photons present in a given part of the beam. እና ኢንቴንሲቲው ደግሞ በቢሙ ፓርት ላይ በቢሙ በሬይ ወይንም በቢሙ በላይት ሬይ በተወሰነ ፓርት ላይ ምን ያህል ፎቶን እንዳለ መመዘኛ ነው ማለት ነው። ኢንቴንሲቲው ማለት ምን ያህል ፎቶን እንዳለ መመዘኛ ነው እና a greater intensity means that more photons are available to release electrons as long as the V is greater than V naught for the radiation. ይኸውላችሁ እዚህ ጋር ወሳኝ ነገር ይሄ ኢንቴንሲቲው ከፍተኛ ከሆነ ኢንቴንሲቲው ምን ያህል ፎቶኖች እንዳሉ መመዘኛው ነው። ፎቶናል ኢነርጂው ኢንቴንሲቲው ከፍ ካለ ፎቶኖች በጣም ብዙ ናቸው። ኢንቴንሲቲው ዝቅ ካለ ደግሞ ፎቶኖች ትንሽ ናቸው። እናም ፎቶኖች በበለጡ ቁጥር ኤሌክትሮኑን ኢጀክት ለማድረግ በቂ
የበለጠ ፖቴንሻል አላቸው። ነገር ግን ለዚህም እውነት ለመሆን as long as ይሄ ነገር መሆን አለበት ኢንቴንሲቲው ምንም ያህል ከፍተኛ ቢሆን ቪ ከፍሬሽ ሆልድ የበለጠ መሆን አለበት እንደዛ ለመሆን ማለት ነው። አትሊስት ማነስ የለበትም። ካላነሰ ፍሬሽ ሆልድ ፍሪኩዌንሲ ሪሙቭ ያደርገዋል እና ከዛ የሚበልጠው ኤነርጂ ደግሞ እንደ ኪኔቲክ ኤነርጂ እንጠቀመዋለን ማለት ነው። In history of relativity, in his theory of relativity in 1905, Einstein derived the famous equation E is mc squared. አልበርት አይንስታይንም ደግሞ በቲዮሪ ኦፍ ሪላቲቪቲ የምታወቁት አልበርት አይንስታይን በቲዮሪ ኦፍ ሪላቲቪቲ ይታወቃል እና በዛ ቲዮሪ አማካኝነት ኢዝ ኢኳል ቱ ኤምሲ ስኩዌርድ የሚለውን ፎርሙላ ደረሰበት እና ድራይቭ አደረገው። ገራሚ ኢኩዌሽን ኤነርጂ ኢዝ ማስ ማለት ትችላላችሁ። by rearranging we can get ይህንን ደግሞ እንደገና rearrange ማድረግ ማሱን ኤነርጂ ኦቨር ሲ ስኩዌርድ energy over the speed of light squared is mass ይህንን ኢኩዌሽን ማግኘት እንችላለን ማለት ነው። ይህን ኢኩዌሽን ደግሞ በሚቀጥሉ ካልኩሌሽናችን የምንጠቀም ይሆናል። where E is the energy, M is the mass and C speed of light እና C speed of light ነው። E energy ነው። M is mass. The main significance of this equation is that energy has mass ካላችሁ የዚህኛው ይሄ ደግሞ በጣም አስፈላጊ የሆነበት ኢኩዌሽን ኤነርጂ ሃዝ ማስ ኤነርጂ ላይ ማስ ነው ውስጥ ታምቆ ያለው ይላል። ሲጀመር እንደውም ኤነርጂ ኢዝ ማስ ኤነርጂ ሃዝ ማስ ሳይሆን መሆን ያለበት ኤነርጂ ኢዝ ማስ። ምክንያቱም አልበርት ራሱ ከራሱ አፍ ኤነርጂ ኤንድ ማስ አር ዲፍረንት ፎርምስ ኦፍ ዘ ሴም ቲንግ ነው ያለው። ኤነርጂ እና ማስ በቃ የተመሳሳይ ነገር በተለያየ ፎርሙ ያሉ ነገር ናቸው። ለምሳሌ ውሃ በስቲም እና በሶሊድ እና በሊኩዊድ እንደምኖረው ኤነርጂም እንደዛው ነው። በቃ በኮንስታንት ማልቲፕል ወደ ከአንዱ ወደ ሌላው መቀየር የሚቻል ነገር ነው ብሎ ነበር አልበርት አይንስታይን ያብራራው። Using this equation you can calculate the mass associated with a given quantity of energy or the apparent mass of a photon. ይህንንም ኢኩዌሽን በመጠቀም ከአንድ ኤነርጂ ጋር የተያያዘውን ያንን ማስ መገመት ይቻላል፣ ካልኩሌት ማድረግ እንችላለን። እዚህ ጋር for electromagnetic radiation of wavelength lambda, the energy of each photon is given by the equation energy of the photon is hc over lambda እና አንድ ፍሪኩዌንሲ ያው ዌቭ ሲኖር መቼም ፍሪኩዌንሲ አለው እና የዛ አንድ ፍሪኩዌንሲ ተሰጣችሁ ካልኩሌት ማድረግ የሚችሉት ስፒድ ኦፍ ላይት ያው እንደምታውቁት 3 times 10 to the power of 8 ነው እና ይህንን በተሰጣችሁ ፍሪኩዌንሲ ትከፍላላችሁ። ፍሪኩዌንሲ ቪ ናት እና በሷ ስትከፍሉ ላምዳን ሳይሆን በላምዳ ትከፍላላችሁ። ይቅርታ በላምዳ ስትከምቱ ፍሪኩዌንሲውን ታገኛላችሁ እና ያገኛችሁትን ፍሪኩዌንሲ ደግሞ ኤች በፕላንክስ ኮንስታንት ስታባዙ ምን ያህል ኤነርጂ እንደሆነ በዛ ላይ አሶሺየት የተደረገውን ኤነርጂ ታገኛላችሁ እና ይሄ ኢኩዌሽን ምን ያህል ኤነርጂ እንዳለ ለመገመት የሚረዳን ኢኩዌሽን ነው ማለት ነው። Then the apparent mass of a photon of light with wavelength is given by m is equal to hc over lambda times 1 over c squared ይሆናል እንዳልነው መጀመሪያ በአልበርት አይንስታይን ኢኩዌሽን እዚህ ጋር ልምጣ ላይ በአይንስታይን ኢኩዌሽን እዚህ ጋር እንደምታዩት ማስ ኢዝ e over c squared ነው ኤነርጂ ኦቨር ሲ ስኩዌርድ እና ኤነርጂውን እዚህ ጋር ደግሞ በፕላንክ ኢኩዌሽን ኮንስታንት ካልኩሌት ስናደርግ ኤነርጂ ኤችሲ ኦቨር ላምዳ። ይህንን ደግሞ ሰብስቲቱት በማድረግ ከዚህ የሚመጣው እንዴት ነው? ይሄኛው ፓርት ኤነርጂ ነው እና
ኦቨር ይሄኛው ፓርት ኤነርጂ ነው። ኤነርጂ ኦቨር ይሄኛው ፓርት ደግሞ ያው ኤነርጂውን በሲ ስኩዌርድ ስትከፍሉት ማሱን እያገኛችሁ ነው ማለት ነው። ላይ በአይንስታይን ኢኩዌሽን የአይንስታይንና የፕላንክን ኢኩዌሽን እየተካከል ነው ማለት ነው። ስለዚህ ኤች ኦቨር ላምዳ ሲ ስንል ማሱን ምን ያህል ከአንድ ፍሪኩዌንሲ ጋር የተያያዘውን ማሱን ማግኘት ይቻላል ማለት ነው። we can summarize important conclusions from the work of Planck and Einstein as follows እና ከአልበርትና ከፕላንክም ስራ ይሄኛው የሚከተለውን ካንክሉድ ማድረግ እንችላለን። እስኪ ምን ካንክሉድ እንደሚያደርጉልን እንይ። ኤነርጂ ኢዝ ኳንታይዝ። ይህንን ሀሳብ በጣም ነው የምወደው። ኤነርጂ ኢዝ ኳንታይዝ። ይህ ቀውጤ ሀሳብ ነው። ኤነርጂ ኢዝ ኳንታይዝ ስንል በቀበቁልኝ ኤነርጂ አንድ ተመን አለው። ከዛ ተመን መብለጥ አይችልም። ኤሌክትሮኖች መቀበል የሚችሉት ኤነርጂ በቃ በዛች ትንሿ መጠን እና ብዙም መቀበል ያለባቸው ከሆነ ያችን በሆል ነምበር ማልቲፕላይ ነው ማድረግ ያለብን። ለምሳሌ አስቡበት እስኪ ናቹራል ነምበሮችን አስቡ። ናቹራል ነምበሮች ለምሳሌ ኦድ ናቹራል ነምበር ብትወስዱ ለሁለት አይከፈሉም። ሙሉ ቁጥር ስለሆኑ ናቹራል ነምበሮች ይሄ በኢቭን ካልሆኑ በሁለት አይከፈሉም። እንደዛው ይሄ ትንሽዬ ኤነርጂ ላይ የምንም ለምሳሌ አንድ ቁጥር አድርጋችሁ ውሰዱ። አንድ ቁጥር አሁን ለሁለት አይከፈልም። ነገር ግን ብታባዙት አንድን በሁለት አንድን በሶስት አንድን በአራት እያካፈላችሁ እያባዛችሁ መሄድ ትችላላችሁ። ስለዚህ እንደዛው ኤሌክትሮን የሚቀበለው ኤነርጂ እየተባዛ በሁለት በሶስት እየተባዛ ይሄዳል። ነገር ግን ከዛ በታች መካፈል አይችልም። ለምሳሌ አንድ መካፈል እንደማይችለው እንደዛ። ስለዚህ ኤነርጂ ኢዝ ኳንታይዝድ የሚለው ሀሳብ እንደዚህ አይነት ነው ማለት ነው። ኤነርጂ ኢዝ ኳንታይዝድ occurs only in discrete units called photons. ይሄም ትንሹ የኤነርጂ ክፍል ደግሞ ፎታን ወይንም ኳንታ ብለን እንጠራዋለን። EMR, which was previously thought to exhibit only wave property, seems to have certain characteristics of particular matter as well. ይሄኛውም ኤሌክትሮማግኔቲክ ራዲዬሽን መጀመሪያ ዌቭ ፕሮፐርቲ ብቻ ነው ያለው ተብሎ ይታመን ነበር። ነገር ግን አሁን ፓርቲክል ፕሮፐርቲ እንዳለውም ተረጋገጠ በፎቶ ኤሌክትሪክ ኤፌክት። ምክንያቱም አንድን ነገር ለማንቀሳቀስ ሞመንተም ሊኖረው ይገባል። ሞመንተም ደግሞ ሊኖረው ማስ ሊኖረው ይገባል። ማስ እንዲኖረው ደግሞ ያ ነገር ፓርቲክል መሆን አለበት። this is what you need to understand። እሺ this phenomenon is sometimes referred to as let's see, the dual nature of light and its illustration in figure 1.9 ይሄኛውም ነገር አንዳንዴ የብርሃን ደብል ፍጡር አፈጣጠር ማለት ነው። ብርሃን ሁለት አይነት ፕሮፐርቲ አለው። ዌቭ ነው። የዌቭ ፕሮፐርቲን ሙሉ በሙሉ ያሟላል። እንደ ዌቭ ፍሪኩዌንሲ አለው፣ ዌቭ ሌንግዝም አለው። እንደዛውም ደግሞ እንደ ፓርቲክል ሞመንተም አለው። ስለዚህ ሞመንተም ያለው ነገር ፓርቲክል መሆን አለበት። ፍሪኩዌንሲም ደግሞ አለው፣ ዌቭ ሌንግዝም አለው። ስለዚህ ፓርቲክልም ነው ዌቭም ነው፣ ሁለት ፕሮፐርቲ አለው እና ይሄንን ምንድነው የምንለው? ዌቭ ፓርቲክል ጁዋሊቲ ብለን እንጠራዋለን በአልበርት መሰረት። ዌቭ ፓርቲክል ጁዋሊቲ የሚለው በተለይ ይሄ ጁዋል ኔቸር ኦፍ ላይት ነው። ይሄኛው ዌቭ ፓርቲክል ጁዋሊቲ የምንለውም ደግሞ ማንኛውም ፓርቲክል የምንለው ነገር ላይ ፓርቲክሎች ይሄ ላይት ፓርቲክል አይነት ፕሮፐርቲ ካለው ስለዚህ ፓርቲክሎችም ደግሞ እንደ ላይት አይነት ፕሮፐርቲ አላቸው የሚል ቲዮሪም አለ እና እሱንም የምናይ ይሆናል። ብቻ እዚህ ጋር ይሆናችሁ ላይት as wave phenomenon ብርሃንን እንደ ዌቭ ስትወስዱ ሁላችሁ እንደዚህ ነው። እዚህ ጋር የዌቭ ፕሮፐርቲ ይሄ አምፕሊቲዩድ፣ ይሄ ዲስታንስ፣ አምፕሊቲዩድ፣
እና ከዚህ እስከዚህ ያለው wavelength እና እንደዚሁም frequency ያለው እንደዛ በፓርቲክል ፕሮፐርቲ ስታዩት ደግሞ light as a stream of photons እንደዚህ እንደ ፓርቲክል እንደዚህ እንደ ፎቶን አሁን እያንዳንዱን እንደ ፎቶን መውሰድ ትችላላችሁ ማለት ነው እና እንደ ፓርቲክል ኦፍ ላይት ስለዚህ ሁለቱንም የሚያሟላ በመሆኑ ብርሃን ሁለት ኔቸር አለው ነው የምንለው ስለዚህ በሚቀጥለው እስክንገናኝ ደህና ቆዩልኝ